በተለይ ከአመታት በፊት በተለያዩ ቦታዎች መሰል ጥቃቶች ተሰንዝረው ከዛ በኋላ ደግሞ እነዚህ ጥቃቶች በቁጥጥር ስር ውለው ህዝበ ክርስቲያኑ የኢትዮጵያም ህዝብ እፎይ ያለባቸውን አጋጣሚ በተለይ ደግሞ ይህንን መጥፎ ተግባር ሁለተኛ በአይናችን አታሳይን ያለው ህዝበ ክርስቲያን በጣም በርካታ ነውና ግን ደግሞ ብዙ ሳይቆይ ተደጋጋሚ እንደውም እያደገ እያደገ እየጨመረ ጥቃቱ በጣም ከባድ በሆነ መንገድ የመጣበትን ሁኔታ ነው እያየን ያለ ነው እና ለምን ቀጠለ መንግስት ስለም መቆጣጠር አልቻለም እንግዲህ ማቁርሳንንም ደብዳቤ እንዲጽፍ ያደረገው አንዱ የጥቃቱ አለመቆም ጭምር ነው ጥቃቱ ካሁን ካሁን ይቆማል የሚል ተስፋ ነበረ ብዙ ነገር ግን እየተወሳሰበ እየጨመረ ነው አንተም እንዳልከው ሰው ጥያቄ ነው ጥቃቱን መንግስት ማስቆም ለምከበደው ይሄ የብዙዎች ኦርቶዶክሳውያንም ጥያቄ ነው እኔ ስድስት ነገሮች ይመስሉኛል መንግስት ጥቃቱን እንዳያስቆም አንዱ ጥቃቱም የሽግግር ወቅት ክስተት አድርጎ የመውሰድ አደገኛ አዝማሚያ ያለ አሁን ያለን ሽግግር ወቅት ነው በሽግግር ወቅት የሚያጋጥም ነው የሚል ትንታኔ የሚያቀርቡ ሰዎች አሉ እውነት ነው ቤትኛውም ጊዜ በሽግግር ወቅት የሚከሰቱ ነገሮች አሉ ነገር ግን ኢትዮጵያ በአሁኑ ሰዓት እያስተናገደች ያለችው የስርዓት ለውጥ አይደለም ስርዓታዊ ሽግግር አይደለም መዋቅራዊ ሽግር ልንለው እንችላለን ይህ ነው ኢትዮጵያ በዘመኗ ማት ነው እንግዲህ ባለፉት ሳና ሀምሳ ዓመታት ሁለት አቤቶችን አስተናግዳለች ስር ነቀል የሆኑ በጣም ስር ነቀል የሆኑ ለውጦችን የስርዓት ለውጦችን አድርጋለች ነገር ግን በነዛ ስር ነቀለው በሆኑት የስርዓት ወቅቶች ያልተከሰቱ እልቂት ግን ተከስቶላሁ ይህ ነው አስደንጋጭ የሚሆነው ማለት ስለዚህ እኔ ጉዳዩን የሽግር ወቅት ክስተት አድርጎ የማየት አደገኛ ያለ ጥያቄ ያሰነሳላ በማን ኮስት ነው የምንሻገረው በማን እልቂት ነው የምንሻገረው ይሄ አንዱ ይመስለኛል። አንዱ ምክንያት ማለት ነው ሁለተኛው ምክንያት በስርዓቱ ውስጥ የፖለቲካ አመራሩ የፖለቲካ ቁርጠኝነት ማነስ ነው ምክንያቱም አንዳንዱ በፖለቲካ ቁርጠኝነት የምትሄድባቸው ጉዳዮች አሉ ይሄን ጉዳይ እያደረጉ ያሉ ኢትዮጵያ ኦርቶዶክሳዊ ተዋሮ ቤስያን ጥቃት ጀርባ የአስተሳሰብ የሞራል የፋይናንስ ምንጮ ነው እየሰሩ ያሉት ምን አይነት ኃይሎች እንደሆነም በደንብ ይታወቃሉ በእነዚህ ላይ ፖለቲካዊ ቁርጠኝነት ኮሚትመንቱ ወስኖ እርምጃ የመወሰድ ችግር ይሄ ሁለተኛው ችግር ነው ብዬ ነው ሶስተኛ በፖለቲካ ስርአቱ የሚፈራና የሚደመጥ የፖለቲካ አመራር መጥፋቱ ነው በየአካባቢው ሁሉም ትከሻ ልትከሻ ነው መለካከትን የተጀመረው አንድ አክቲቪስት ይነሳና ከጠቅላይ ሚኒስተሩ እኩለኝ ይላል አንድ አክቲቪስት ተነስቶ እኔም መንግስት ነኝ ይላል ሌላ መንግስት ሁለት መንግስት እንዳለ አድርጎ ነው የሚያስቡት ይሄም የሚነግረን በፖለቲካ ስርዓት ውስጥ የሚፈሩ የሚደመጥ አመራር እየጠፋ መምጣቱን ያሳየናል ይሄ ሶስተኛው ምንጭ ነው አራተኛው ወታደራዊና የጸጥታ መዋቅሩ በፖለቲካ አመራሩ ተጽዕኖ ወድቆ ምክንያቱም አንዳንድ ቦታ ላይ ስንሰማም ሚዲያም ላይ እየሰማን ያለ ነው አልታዘዝንም ከፖለቲካ አመራሩ ውሳኔ አልተሰጠንም ስለዚህ ውሳኔ ስላልተሰጠንና አመራር ስላልተሰጠን ማስቆም አልቻለም ስለዚህ ቤተክርስቲያን ሲቃጠል ምእመናን ሲገደሉ የፖለቲካ አመራሩ ወስኖ እስካነገረው ድረስ ሀላፊነት ወስዶ የሚንቀሳቀስ የዝታ ማዋቅር የለን ማለት ይሄ ችግር ነው አምስተኛው በስርዓቱ ውስጥ የወታደራዊና የፖሊስ ዲሲፕሊን መጥፋት የሚመስልኝ በጣም ዲሲፕሊን ምክንያቱም ወታደር ስትሆን ብሄር የለህም ወታደር ስትሆን ሃይማኖት የለህም ሁሉንም በእኩልነት የዚችን አገር ሰላም ከማስከበር አንጣር የምትንቀሳቀሰው ማለት ይሄ ወታደራዊና የፖሊስ ዲሲፕሊን እየጠፋ በመምጣቱ ፖሊሱም ዝታ አካሉም ወግኑ ወይ አንዱን ይወግናል ከኛ ሰፈር የመጣውን ያለውን ይከላከላል ወንጀል ቢሰራም ግፍ ቢፈጽምም የነሱ ሰፈር ሲሆን ይሸሽገዋል ነገር ግን ወንጀል ባይፈጽምም ወንጀል ባይፈጽምም ንጹህ ቢሆንም ወይም ራሱን ለመከላከል ወይም ደግሞ ከጥቃት ለመሸሽ ብሎ የሚያደርጋቸውን እንቅስቃሴ ሲል በወንጀለኝነት ሁሉ በወንጀለኝነት የመጠርጠር ወንጀለኛ አድርጎ የማቅረብ ክስተቶች ተከስተዋል ስድስተኛውና የመጨረሻው በተለይ የታችኛው የፖለቲካ አመራርና የጸጥታ ኃላፊዎች በአክራሪ ብሔርተኞችና በአክራሪ እስላሞች ተጠልፈዋል መጠለፋቸው ለዚህ ጥሩ ምሳሌ የሚያሳየ ምንድን ነው ባለፈው ምስራቅ አረርጌና ምራብ አረርጌ ላይ ጠቃት ደረሰ ቤተክርስቲያን ተቃጠሉ በግልጽ ነው ቤተክርስቲያን የተቃጠሉ ይታወቃል ይሄ እንኳን ኢትዮጵያውያን አደሉ አለም አቀፍ ማህበረሰቡ ጭምር ያወቀው እውቀት ነው ግልጽ የሆነ እውቀት ነው ግን የአካባቢው የኦዲፒ ጽፈት ቤት ኃላፊ ወደ ሚዲያ ወጥተው ምድን ያሉት አንድም ቤተክርስቲያን አልተቃጠለም ስለዚህ ይሄ ምንድን የሚነግረን ማለት ነው በተለይ የታችኛው የፖለቲካ አመራር መዋቅር በአክራሪ ብሔርተኞችና አክራሪ ሙስሊሞች ተጣልፎ ወድቋል ስለዚህ እነዚህ ተደማምረው ነው እንግዲህ መንግስት ጥቃቱን ማስቆም እንዳይችል አስረውት የያዙት ማለት ነው ስለዚህ እነዚህ የሚፈቱበትን መንገድ ነው ማሰበር መዋቅሩን ባለፈው ሳምንት እንደተመለከት ነው የመንግስታዊ መዋቅሩን መፈተሽ ስለዚህ ይሄ ነገር ሊቀጥል ስለማይችል የማህበረሰብ ደብዳቤ የሚል አንዱ በጣም የተጠቀሰው ምክንያቱም መንግስት መጠቃታችንን መገፋታችንን መበደላችንን የማያስቆም ከሆነ ራሳችንን እያደራጀን ራሳችን ወደ መከላከል መሸጋገር አለብን የሚል ስሜት ኦርቶዶክሳውያኑ ውስጥ እየተፈጠረ ነው ይሄ ስሜት ደግሞ ለአገር አይጠቅምም ወደ እልቂትን የሚመራው የሚል ማስጠንቀቂ ማህበሩ ደብዳቤ ላይ አንስተዋል ማለት ነው ስለዚህ ቶሎ ብሎ መንግስት ለእነዚህ ጉዳዮች እልባት መስጠት ይኖርበታል የሚል እምነትና